በፍጹም ይህን ሴሌክት ቸሪ ፕሮግራም የሚለውን መንካት የለባችሁም። በስተት የነኩ ሰዎች ምን እንደተፈጠረባቸው እንግዲህ ላሳያችሁ። በጣም የሚያስገርም ነው። ሲለፋበት የቀረመውን ይሁን እንደምታዩት የዋር ዶኔት ብለውታል። ስላመርከትክ እናመሰግናለን የሚል ነገር ጽፈውለታል። ስለዚህ እንዲህ አይነት ስህተት እባካችሁ እንዳትነው። ኤክስፓየር እንግዲህ ስንጫወት የነበር ከኮይነት አልፎ ወደ ቶክን ተቀይሯል። እንግዲህ ብዙዎቻችሁ ቶክናችሁን ያያችሁት መስሎኛል፣ አይታችሁታልም። እንግዲህ የተለያዩ አይነት ኤክስቼንጅ አማራጮችን ኮኔክት አድርገን ዊዝድሮ የምናደርግበትን አማራጮች እንደምታዩት በዝርዝር እነ ባይጌትን እነ ቴሌግራም ዋሌትን እነ ኩክቶይን የመሳሰሉትን ብዙ አይነት አማራጮች አመጧል። ስለዚህ ከዚህ ውስጥ አንዱን ኮኔክት አድርገን እንዴት አድርገን ገንዘባችንን እናወጣለን፣ እንዴት አድርገን ኮኔክት እናደርጋለን የሚል ነገር እናያለን የሚለውን በደንብ በሰፊው በዛሬ ቪዲዮ እናያለን። ሁለተኛ ነገር ደግሞ ኦንቻይን ላይ በፍጹም ማድረግ የለባችሁም። ኦንቻይን ላይ ለምንድን ነው የማታደርጉ የሚለውን ነገር በዚህ ቪዲዮ እነግራችኋለሁ። የሌላችሁ ቬሪፋይ ማድረግ ይጠበቅባችኋል። በእርግጥ ግን ቬሪፋይ ያላደረጋችሁ በፍጹም በፍጹም ኦንቻይን ማድረግ የለባችሁም። አማራጭ እንደ አማራጭ አሰብኩትን ነገር እነግራችኋለሁ። ካሴዳችሁ ተሞክሮታላችሁ፣ ትጠቀሙበታላችሁ። ምክንያቱም አሁን ባለው ሁኔታ ኤክስፓየር ቶክኑ በፍጹም መሸጥ የለበትም የሚል ነገር አቆዩት የሚል ነገር በስፋት እየተናገሩ ነው። ስለዚህ እሱን ለምንድን ነው አቆዩት ያሉ የሚለውን ነገር እንደ ፋይናንሻል አድቫይስ ሳይሆን እንግዲህ ብዙ ጊዜ ካተንም ዶግንም ብዙዎችን ተጫውተናል ጌሞችን። የሊስት ቀኑ ፕራይስ ተመልሶ ደግሞ ሲመጣ አላየንም። ስለዚህ በጣም ሊወርድ ስለሚችል ቶሎ ብሸጡት የሚል ሀሳቤን ያለኝ። ቶሎ ለመሸጥ ደግሞ ኦንቻይል ምንድን ኤክስቼንጆች ላይ መሆን አለበት አንደኛ። ሁለተኛ ኦንቻይል ላይ ፊ ይጠይቃል፣ መሸጥም ደግሞ ቶሎ አችሉም። ስለዚህ አማራጭ ፈልጋችሁ ምን ማድረግ አለባችሁ በኤክስቼንጅ። እሱ ምንድን ነው እንደ አማራጭ ብዬ አሰብኩት እነግራችኋለሁ። እንግዲህ ይህን ቪዲዮ ላይክ አድርጋችሁ ጀምሩ። እኔን ሰብስክራይብ ያላደርጋችሁ አሪፍና ታማኝ መረጃ አቅሜን አሟጥቼ ስለማቅረብላችሁ በቻልኩትን ያህል ትክክለኛ መረጃ ለማቅረብ ስለዚህ ሰብስክራይብ ብታደርጉ ታተርፋላችሁ። እንግዲህ ዛሬ ትናንትና ባይቤት ላይ እንዴት አድርጌ ኮኔክት እንደምታደርጉ ባይቤት የምትጠቀሙ ሰዎች ሰርቻለሁ ቪዲዮ፣ ሊንክ ዲስክሪፕሽን አስቀምጥላችኋለሁ። ዛሬ ግን ቢትጌት ላይ እንዴት አድርጋችሁ ኮኔክት እንደምታደርጉ ነው ምናይ ማለት ነው። ቢትጌት የሚለውን እንግዲህ አማራጭ ከዝርዝር ውስጥ እንመርጣለን። እንግዲህ ከቢትጌት ጋር ነው ኮኔክት የምናደርግ። ዛሬ እንደነገርኳችሁ ዩዲ አድሬስ እና ዲፖዚት አድሬስ እናመጣለን። የኤክስን እንደዚህ ሲመጣለን ዩዲ አድሬስ እና ዲፖዚት አድሬስ እናመጣለን። ቀጥታ ቢትጌት አካውንታችን እንከፍትና እዚህ ላይ ፒቱፒ መሸጥ ስለምችሉ ቢትጌት አሪፍ ተመራጭ አካውንትን እኔ ወደዋለሁ። ስለዚህ እንደዚህ ከመጣን በኋላ ይችን ከላይ የምታዩትን በምልክት ትነካላችሁ፣ አራት ማዕዘኗን እሷን ስትነኩ ዩዲ አድሬስ ልናመጣ ነው። ከላይ እንደዚህ የፕሮፋይል ምልክቶቻችሁ ጋር ቬሪፋይ መሆናችሁ እንዳረሱ። ስለዚህ እሱን ኮፒ አድርገን የት እንወስዳለን? ቴሌግራማችን ጋር እንወስድና እዚህ ፔስት እናደርገዋለን። ዩዲ የሚለው ጋር ዩዲ አድሬስ ቢትጌትን አመጣን። ቀጥታ እንግዲህ ቀጣይ ደግሞ የምናመጣ ምንድን ነው? ዲፖዚት አድሬስ የኤክስን ዲፖዚት አድሬስ ነው የምናመጣ። እንደዚህ እንሄዳለን። ከዛ ሆማችን ጋር ለምሳሌ ከገባን በኋላ ሆም ላይ መግባት ልክ ቢትጌት የምትገቡበት ጋር ስትገቡ ዲፖዚት አድሬስ የሚል ለመፈለግ ነው። ለእናንተ እንዳያስቸግራችሁ ለማሳየት ያክል ያው አድፈንድ ትሉታላችሁ። አድፈንድ የሚለውን ስነኩ ምን ዲፖዚት ክሪፕቶ ይላል። አሁ ዲፖዚት ክሪፕቶን ትነቃላችሁ። ከላይ ሰርቿ ላይ ኤክስ የሚል ትፈልጋላችሁ፣ ሰርች ታደርጋላችሁ። ኤክስ ብላችሁ ሰርች ስታደርጉ በቀላሉ ኤክስ ቶክናችሁ ዲፖዚት አድሬስ ይመጣል ማለት ነው። እሱን ሰርች ማድረግ ነው። እንደዚህ ሲመጣ ቶን መሆኑን ኔትወርኩን እዚህ ቶን መሆኑን እንዳትረሱ። ከዛ የዲፖዚት አድሬስ የኤክስ ኢምፓየር ዲፖዚት አድሬስ መጥቷል። ይህን ኮፒ አድርገን ወስደን የት እንሞላለን? እዛው ቴሌግራማችን ጋር፣ በጣም ቀላል ነው። ቴሌግራማችን ጋር ወስደን እንሞላለን ማለት ነው። ዲፖዚት አድሬስ የምትሏ ቦታ ላይ በጥንቃቄ ጥንቃቄ ጥንቃቄ ብለዋል። መሳሳት በፍጹም የለባችሁም ብለዋል። ስለዚህ ይህንን ወስደን እንደዚህ እንሞላለን። እንደነገርኳችሁ እንግዲህ በተቻላችሁት አቅም ሴብ እንለዋለን። ከዛ እንደዚህ ከሞላን በኋላ ካልፈለግን ሪሴት ማድረግም እንችላለን። በተሳሳተ መልኩ ከሞላችሁ ሪሴት አድርጋችሁ መቀየር ትችላላችሁ። እንደዚህ አይነት አማራጭ አምጥቷል። እንደምንም ብላችሁ ግን በሌላ ሰው ዲፖዚት አይዲ ዲጂታል አይዲ ሊሆን ይችላል፣ ፓስፖርት ሊሆን ይችላል። ለምሳሌ እሱ ባይናንስ ከተከፈተበት በእናንተ ስልክ ደግሞ ቢትጌት ቢከፍትበት ስለሚቻል እንደዛ አድርጋችሁ ሞክሩ። አቅማችሁን አሟጡ። አብራችሁ የሚጫወቱ ሰዎች ያላቸው ዲጂታል አይዲ ካላቸው ወይ ፓስፖርት ካላቸው እነሱ ያልከፈቱበትን ኖክክስ ሊሆን ይችላል፣ ባይቤት ሊሆን ይችላል፣ ቢትጌት ሊሆን ይችላል። የሌላቸውን በአንድ አካውንት ወይም በአንድ አይዲ ሁለት ነው ማድረግ የማይቻል። ስለዚህ እሱን አማራጭ
موساد على باتشون جون جايلي أدرجاتشو سيشات مشات دل سلامين وراشو يركسال هي إنجدي إني أدفايس مكرينو نانتة فاينانشال أدفايس على ما مرات أشون موسادو لكن أسبسكرايب مارك بفسو من داترسو أصاب استيت يا كي تلاش كومنت لي صافو سنت هاجينيا تشون دي تايا تشو تبتكلا لا ميلون تشي كومنت لي بدم صافو نو تيليجرام شانا لي لينك على أبرن እንሰራለን ያስቸገረን ነገር ካለ ያቅማችን እንሞክራለን እናገዛችኋለን ኑ Telegram ቻናል ጋር ሊንክ ዲስክሪፕሽን አለ እንግዲህ ባይቤት እንዴት ኮኔክት ማድረግ ከተቸገራችሁ አስቀምጨላችኋለሁ ሊንክ ዲስክሪፕሽን አለ ትናንት ቪዲዮ ሰርቼ ነበር ዛሬ ይሄን ይመስላል ባይ ባይ